ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮቻችን እንደምን ሰነበታችሁ በዛሬ መረጃችን የግብርና ሚኒስትሩ ዶክተር ግርማ መንቴና ሌሎች ከፍተኛ አመራሮች የኮርባሃ ቀበሌ ላይ በ207 ሄክታር መሬት ላይ የለማውን የበጋ መስኖ ስንዴ ጉብኝት በተመለከተ መረጃዎችን ወደ እናንተ እናደርሳለን አብራችሁን ቆዩ በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ በበጋ መስኖ ስንዴን ማምረታቸው ውጤታማ እንዳደረጋቸው የኩርባ ቀበሌ አርሶ አደሮች ተናገሩ። ከአርሶ አደሮች መካከል አቶ መንጋው ቀረብህ እንደተናገሩት መኸርን ብቻ ጠብቀን ስናመርት ከእጅ ወደ አፍ እንኳን የማይሆን ነበር። አሁን ግን በበጋ መስኖ ስንዴ ተጠቃሚ በመሆናችን በኑሯችን ለውጥ እያሳየን በመሆኑ በዚህ ዓመትም 3 ሄክታር በበጋ መስኖ ስንዴ በመሸፈናቸው ውጤታማ እንደሚያደርጋቸው ገልጸዋል። ሌላው ወጣት እንዳላማ ውድነ እንደገለጸው የበጋ መስኖ ስንዴ በኩታ ገጠም በማምረታችን ውጤታማ እንድንሆን በኑሯችንም ላይ ለውጥ እንድናመጣ ተስፋ ሰጪ የሆነ ምርት እያሳየን ነው ብለዋል። የወረዳው ዋና አስተዳዳሪ አቶ ነጋሊ ተገኝ እንደተናገሩት በ2014 ለ2015 የምርት ዘመን የመንግስት ትኩረት የሆነውን በበጋ መስኖ ስንዴን የማምረት ዘመቻ ውጤታማ ለማድረግ በወረዳው 1411 ሄክታር ለማምረት ታቅዶ 1518 ሄክታር መሬት በበጋ መስኖ ስንዴ መሸፈን መቻሉንና በኩንታል 68310 የስንዴ ምርት ለማግኘት ታቅዶ እየተሰራ መሆኑን ገልጸዋል። የዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ሰላም ቆዩ።